ጉያን ማንጉዶት አስወዶም የተኮፋን በከ ፕሬዚዳንት ሳህለወርቅ ዘውዴ አርገመንቼ ከበጨሜራ ጉያን ኩን መተድሬ አሻራን ኢትዮጵያማ ማንጉዶታ ይማና ደሎት አፍተሉን በከ ፕሬዚዳንት ሳህለወርቅ ደብለቴ ሚኒስትር መድበር ቶታፊ ያዋሱማ ዶክተር ኤርጎጌ ተስፋይፊ ከስሙን ገራገራ አርገመንቼ ከበጨሜራ ፕሬዚዳንት ኢታና ወልዳ ማንጉዶታፊ ወረሶሮሞ ባሃኒ ቢያለሳ ቡጌታቸው ክፍሉ ማንጉዶኒ አዳ ወልደንደው ወልገርጋር ሳፊ ወልከበጁ አከሱማ ጉድነብያ ከሰቴ ጌሳኒ ባቻ ትሮ ይመኒ አመሌ ዱዳ ከነን ደሎት አልችሱ ቀቡ ዱበታን ለኮፍሲ ማንጉዶታ ጀሮማ ሚሊዮን ጫፊ ኩመድበሰደት ይወልተው ሂመኒ ማንጉዶታ ከነን ከዛፋ የደሞ ከንታን ለኮፍሳን ጥቆተው ሳኒ ኤረን ማንጉዶታ ከነኒፍ ኢንሹራንስ ይፈያ ረኮ ፋይናንስ ይሳሙደቱ ፍሩ ተጃጀለ ጌጭ ባብሊ ሳርከቹ ሚዳይረከው አመቱን ሴራጅራቹ ፊ ረኮ መነጅረኛ ሳንቀበን ፍሩ አከሶሞ ምሰሞ ወንቡራ ኢጃራመን ማንጉዶታ ግዱ ከሌሳ አከጉደተን አመቱን ሴራ አከቆባው ፊ ወጂን ፈየደሙማ ማንጉዶታ ምርከኔሱ ወጀተሙ አከቀቡ ጋፈታኒሩ ሁሉንም አረጋውን ያከተተ ጌጤና በዲኖስ ናሽፋን እንዲሰጠን ተጃጅል ኢንሹራንስ ይፈያ ማንጉዶ ተሁን ዳይርማች ሲያከኖፍ ከነም ከፈልቲ ሶረማ አካርገተን ማንጉዶኒ ተጃጅለ ጌጂበ ቢሊሳፊ ተጃጅለ ዱርሳ አካርገተን አመቱን ሴራ አከቆጳው አከሱመስ ማንጉዶኒ ጅዱገል ኢትሙጠኑ ሳኒ ቆደን በኬ ወንገረገራት አከ ኢጃረመኒፊ ጨራን ሆጂ ማንጉዶታ አከ ኡመሙ ጋፊከኝ ዲሄሲና ሚኒስትሪ ድመድበርቶ ታፊ አዋስማ ዶክተር ኤርጎጌ ተስፋይ ማንጉዶኒ ቆርባተ ቢየቲን ከሰደበርቴ አስከሰከሰቲ አርሳ ከፈሉን ብርመዱማ ቢየቲ ከበጭሱን ሐራንጋኒሩ ቀበኛ ቢየቲ ቪ ዱዳ አዋሳ ትክሱን ዳሎተ አማቲፊስ ደበርሰኒሩ ጀለን አረጋውያን ባገር ላይ የመጣ ችግርና ፈተና መንጉዶኒ ቆርማተ ቢየቲ ሙደቱ ወሱ ሂንጅል በፈቲን ኢትዮጵያ ሐራ ዳሎተከን አልቺሰኒሩ ከናፍ ገለተ ጉዳ ቀብናፊ አቶቲ አዳወል ግርጋር ሳሐበቻድ ፌን ማንጉዶ ተከነኒፍ ኩኑን ሲበርባች ሳንታ አስፋማፊ እንጅሩ ጀደን ጀልቀቤን አብሌዱን ፋብረጅሩ ጀጀቤሳ ተውሳ ኤረኒ ወጂን ኩንጭሜ እትፍፉ አከቀቡ ዳመን ነባሩን የመረዳዳት ሀገራዊ ኢትዮጵያዊ ባህል አዳፊ ዱዳ ወልገርጋርሳ ቢየቲ ሀሬሱን እትፉፍሲሱን ረኮ መንጉዶተ ሙደታ ጅሩ ሂሪሱን አዳ ወልገርጋሩ በበልሱን ገበቹ ቀባ ማንጉዶኒ ቃማ ዋሳ ድግር ሰብር ባደን ቆፎ ሶይንታኔ በኩም ሳፊ ደንዴቲ ቀበኒ ከነም በየሳኒቲፍ ቡአቦሱ ደንዳኒ ዳ ከናፉ በኩም ሰሳኒ ራቆደቾንሞ ጌዳሎ ተከናቲ ሂማን ከበጀኩጃ ከና ሰበበ ይፈቾን ዲዛይኒን ኢጃር ሰግዱ ከለ ማንጉዶ ተብቻልሳስ ኢፈታይራ ፑልቺንሲ መጋላብን ፍኔ ኩታ መጋላለም ይኩራቲ ለፈግዱ ከልጂ እቲ ኢጃረሙ ጉማቹ ኤረኒ ድግር ሰቡልቺንሲ መጋልጃ ታሲሴፊስ ዶክተር ኤርጎጌን ገለቴፈተን ሆጂ ኢጃር ሰግዱ ከለ ማንጉዶ ተብቻልሳቲፍ ገሊ ፖለቲካ ቦፍ ከሮፋሙሲመን የግንባታው ስራ ከፍተኛ ሀብት የሚጠይቅ በመሆኑ ሆጂኒ ጃርሳኩን ባሲ ጉዳዋን በርባዱፍ ሶሶቺ ገሊ ወልቲቀቡ ገገስኑ ከሰቲ ሁንዱ ህርማቹ ቀባንጀዳ ከበጀጉጃ ማንጉዶት ቢያለ ሰራት ከነርገመን ፕሬዝዳንት ሳህለወርቅ ዘውዴ ማንጉዶን ቢጀቲ ተጃጅሉን ቡአብያ ቡሰን ኩኑን ሰካሃደቡን በከከራከራቲ ኩፈኒ ጅራቹ ሂመን ሰርቶ እንዳልሰራ እንዳልሰራች ሆኖ በየቦታው ወጀተኒ አከሂኖ ጀኔ ነሞኒ በረተኒ ፍብየቲ ተጃጅላ ቱረኒ በከገራገራቲ ኩፈኒ አርጊና አከብያቲ ወረብያፍ ኦልማ ኦለን ዮወልቲ ሂንቀብኒ ዱአርገኑ ሂንቀብኑ ማንጉዱማን ኤበከንጀረን ፕሬዝዳንት ሳህለወርቅ ደርገጎኒ ሀርአስ ቡር ማንጉዶ አከታኑ በቹን ማንጉዶታፍ ከበጃፊ ኩኑን ሰብርባች ሳታሲሱ ቀቡዳመን የዛሬ ወጣት የነገ አረጋዊ መሆኑን ደርገጎኒ ሀራ ማንጉዶ ቦሪ ተኡሳኒ ደገቹ ሂንቀብኑ ኩን አሞ ሴራ ኡማማቲ ተአኖ ኬኛን ዋን እትሱ ደንደኙ ሚቲ ከናፉ ማንጉዶ ተኩኑንሱን ገሄለሚሌ ሁንዳቲ ማንጉዶ ታብ ከበጀመሉ ከኑፊ ኩኑንሱን ድርቀመለሚሌ ተውሳ ኤረኔ ሆጂን ፈከኙ ማቀቡ ላብሌ ኩኑንሰ ማንጉዶ ታቲን ኦቸተማጅሩ ጭሜ እትፉፉ አከቀቡስታመን ድርጅቶችን አይቻለሁ በዚህ በኤግዚቢሽን በጣም ጥቂት እንደሆኑም ነው ክሩት ሚኒስትር ያስረዱኝ ላብሌ ሙራሳ ኤግዚቢሽኒ ከነረቲ ሆጂ ተለኦልቱ ማረቲ ህርማተን አርጌራ ኩን ሆጂ ጋሪፊ ጀጀበይ ፈሙቀቡዳ ኩን ነምኒ ከሚዩ ሆጂ ተለኦልቱማ ሆጀቹ ረት ህርማቹ አከደንደው አገርሲሳ ከናፉ ደገርሲ ለሚሌ ከነኒ ፍታሲፈሙ ጭሜ እትፉፉ ቀባ ግዱገል ማንጉዶ ተብያለሳ ኢጃረሙ በካረገልፊ ማንጉዶ ታዋንቴ ሁንዱ ዋን ቀቦን ቱምሶ ቀባስ ኤረኒሩ ሰገንታ ከነረቲ ማንጉዶ ታፍ ሚለሪቁን ኤግዚቢሽኒን ቆባይስ ከሱሞታን ዳወተሜራ